እኛን እዚህ ኑብላ በመጥራት እንድታዝን አታድርጊያትሽ። ከማልቀሱ የተነሳ ምን እንደሆነስ ተመልከቼ አይኖኔ። እሺ መተናል። እህቴ ደህና ነሽ? ምን ተፈጠረ ወይዘሪት አዛን? እንደዚህ ሆንሽ በምክንያት ምንድን ነው? እህቴ ስሚኝ፣ አንድ ወደም ተጠቢያ ቤት መሄድ እንችላለን? አዎ ሂዱ ሂዱ። ለብቻችሁ ማውራት ፈለጋችሁ አይደለ? ሂዱና ተንሾካሸኩ። መታጠቢያ ቤት ወዴት እንዳለ ጠይቁ። ሂዱ። ምስጢር የለም። ለዛ ነው ሁለታችሁንም ማነጋገር የፈለግኩት። ነገ መሄዴ ነው። ከዛሬ በኋላ እዚህ መኖር አልፈልግም። አንዳንድ ጊዜ ልክ እንደዚህ የምትቀየር ከሆነ ወይም ልክ እንደ ድሮ የማትሆንለት ከሆነ ግን ጥሩ አይደለም። ለምንድነው ወንድሜን እንደዚህ የምትቆጣው? አሁኑኑ ምክንያቱን ማወቅ እፈልጋለሁ። በአባትና በልጅ መሀል አንዳንዴ እንደዚህ ያለ ጭቅጭቆች ይፈጠራሉ። ምንም ችግር የለውም። እንደዚህ አይነት ነገር ያጋጥማል። እሺ፣ እንደዚህ ከሆነ ንገረኝ፣ ምክንያቱ ምንድን ነው? ቆይ ግን ስለ ወንድምህ ልታዋራኝ የመጣኸው? ትላንትና ማታ በቀጥታ ስርጭት ቀርበህ ከተናገርከው ነገር በኋላ ስለ ወንድምህ ነው የምታወራኝ? ትላንትና ማታ ያደረግከው ነገር እኮ ምንም ነገር ማብራሪያ የለውም። ደግሞ አንድ ነገር ልንገርህ፣ ሁለተኛ እንደዚህ ሁን ላይ አልፈልግም። ሲነሩ እንደዛ ከሆነ አንተ እኔ መርዳት አለብህ አባዬ። ያንን ባለጌ ሰውዬ አብረን እንፈልገዋለን። ለአንተ የሚሰራልን ሰው ሀዛንን ይከታተል። የማየው ነገር አትበል ሲናን፣ አብቅቷል። እሷን መከታተል የለብህም። ይቺ ልጅ እኮ እንደዚህ ካለች ከመጀመሪያው ጀምሮ ያንተ አልነበረች አባዬ። ለሌላ ሰው ብላ ነው እኔ ተወችኝ። ይህ አይገባም እንዴ? ይህንን ሰውዬ ደግሞ ፈልግ ያገ። ቆይ ከዚያስ ምን ሊቀየር ነው ሲናን? ምን አይነት ለውጥ ልታመጣ ነው? ልጅቷ ከአንተ ጋር መሆኑን እስካልፈለግህ ድረስ ሰውየው ማንም ይሁን ማን ምንም ለውጥ አያመጣ። ለእኔ ይጠቅመኛል አባዬ። በቃ ለእኔ በጣም ይጠቅመኛል አባዬ። እህቴ እኔን ጥለሽኝ መሄድ አትችይም። ደግሞ እኛን ትተሽ ወዴት ነው የምትሄጂው? ሁሉንም ነገር አዘጋጅቻለሁ የኔ ውድ። ወደ ጀርመን ሄድና በቃ እዛው አዲስ ህይወት መኖር ጀምራለን። እባክሽ እህቴ እንደዚህ አታደርጊ። ለምን ጀርመን ትሄጃለሽ? ከጥቂት ወራት በኋላ ልጅ ይኖረኛል። እንዴት እኛን ጥለሽን ትሄጃለሽ? እህቴ ጀርመን እኮ ከዚች ዓለም ውጭ አይደለችም፣ ያን ያህል ሩቅ አይደለም። አንቺ እዚህ ከሌለሽ በጭራሽ ደስተኛ ልሆን አልችልም። እህቴ ውዴ የትም ቦታ እንድትሄጅ አልፈልግም። እማዬ ፓስፖርትሽ የት ነው ያለው? እማዬ ቆይ መታወቂያና ፓስፖርትሽ እማዬ ክልሽ እንዴት አድርገሽ እንደምትቀመጪ እናያለን። እማዬ እንደሱ አታድርጊ። ወዴት ነው የምትሄጂው? እናትሽን እህትሽና ገና ያልተወለደው የእህትሽን ልጅ ጥለሽ ወዴት ነው የምትሄጂው? በተናገሪ እንጂ ምን ዝም ያስብልሻል? እዛ ጀርመን ሄደሽ ምን ልታደርጊ ነው ንገሪኝ። ፈጣሪ ሆይ ቆይ የምን ጀርመን ነው የምትዩ? እዛ ምን አለሽ? ምንድን ነው ያለሽ? እስቲ ንገሪኝ። እኛ ማናቀው እናትና እህት አለሽ? እስቲ ተናገሪ። ምንድን ነው ነገሩ? በያ ተነሽና ዘመዶችሽን እስቲ ያሳይ። እማዬ በቃ ነገ መጥቼ ይሰናበታችኋለሁ። ወዴት ነው የምትሄጂው አንቺ ልጅ? ወዴትም አትሄጂም ሀዛን፣ የእኔ ልጅ። ተያት እማዬ፣ እባክሽ እንደዚህ አትጨቅጭቂያት። በቃ ተያት። አይሆንም፣ በጭራሽ ልጄ ናት። ተዋት፣ አያስፈልግም እማዬ፣ ተያት። አይሆንም፣ ልጄ ወዴትም አትሄድም፣ አልፈቅድላትም። ሀዛንን ልተዋት አልችልም። ቆይ ቆይ ቆይ፣ እንዴት ይሆናል? እንዴት ጥላት ትሄዳለች? ወዴት ልትሄድ ነው? ለምን ሲባል ስለ የምትሄደው ልጄ ምን ሆና ነው? አንቺስ ራሱ ለምንድን ነው ተያት ብለሽ ያስቆምሽ? እባክሽ ረፊ፣ ቁጭ በይ። በቃ ደም ግፊትሽ እንዳይጨምር። እህት ፋዝሌ፣ እባክሽ ይህን መድኃኒት ዋጭ። የምን መድኃኒት ነው ልጄ? የምን መድኃኒት ነው ልጄ? ጥላኝ ጀርመን ልትሄድ ነው እያልኩሽ እኮ ነው። ስለ መድኃኒት ታወሪያለሽ? እማዬ ደግሞ ምንድን ነች? አይሆንም፣ የትም አትሄድም። አይቻልም ብያለሁ፣ አይቻልም። ልጄ ወደ ጀርመን አትሄድም። እሱ አይሄድም። ማን ነው የሚሄደው? ሴፍ ዴኒ ወድስኪ፣ ወደ ክፍልሽ ሂጂ፣ መድኃኒቱን እንሰጣታለሁ። እዚህ የአባቱ ቤት ተመቻችቶ ከሚቀመጥ እኮ ብሄድ ይሻላል። መሄድ ካለበት እሱ ነው መሄድ ያለበት። የእኔ ልጅ ለምንድን ነው የምትሄደው? እማዬ ግን ምን ሆነሽ ነው? ከፈለገ ራሱ መሄድ ይችላል። የእኔ ልጅ ግን በጭራሽ አትሄድም። አባዬ እባክህ ደጋግማ አትጠይቀኝ፣ ተመልሼ መሄድ አለብኝ። ዛሬ ማታ ከኔ ጋር ነው የምትሆነው። የትም አትሄድም። ተረጋግተህ ወደ ራስህ መመለስ አለብህ። እስከዛ ድረስ እኔ ጋር ትሆናለህ። እባክህ እንደ ህፃን ልጅ አትሄድ፣ መሄድ እፈልጋለሁ። እሷ መሄድ የለባትም። ከፈለገ ራሱ ይሄዳታል። እማዬ እማዬ፣ የት ነው ያለው ደግሞ?
የት ነው ያለው? የኔ ልጅ እኮ ናት። የት ነው ያለው? የት አባቱን ሄደው? እስኪ ልፈልገው። እማዬ የማይሆን ነገር አትስሪ። እሱ ክፍል ውስጥ ይባላል አይደል? እንደዚህ ብሎ ነገር የለም። ልጄ ሰው ሀገር ውስጥ ትንገላታ ልትሄድ ነው። እሱ ግን ቤት ውስጥ ቁጭ ብሎ እንዲዝናና በጭራሽ አልፈቅድለትም። ምን ተፈጠረ ወይዘሮ ፋዚሌት? ልጄ የወለደቻትን እናቷንና የገዛ እህቷን ጥላ ወደ ጀርመን ልትሰደድ ነው። እዚህ መኖር አትፈልግም። ሀገሯን ለቃ ልትሄድ ነው። ልጄ ልትሰደድ ነው። ወይኔ ልጄ፣ ነገውን ወደ ጀርመን ሄዳለሁ እያለች ነው። ሲናን ሲናን፣ ተመለስ የኔ ልጅ። ሲናን ሲናን፣ ሰላም የኔ ውድ፣ እየመጣሁ ነው። ሲናን አለ እንዴ? ኔል፣ አሁን ስለ ሲናን የማስብበት ሰዓት ነው ብለሽ ታስቢያለሽ? እነሱ እንደሆነ ስንት ሰዓት ሙሉ ሲጨቃጨቁ ነው የቆዩት። እንደ ነገርኩሽ ነገ የሆነ ጉዳይ አለኝ እና ደግሞ አባዬ ሳያውቅ ነው መሄድ ያለብኝ። እባክሽ ጓደኛዬ። ሲናን ቆይ ልጄ። አባዬ በቃ ተወኝ፣ እኔ ራሴ አናግረው። ሲናን እንደዚህ አታድርግ። ሲናን እኔን አዳምጠኝ፣ ስህተት እየሰራ ነው ያለው። ነገ ብታናግራት ይሻላል። እባክህን የምለውን ነገር ስማ። ሲናን ሲናን ልጄ እባክህን ሲናን። ይቅርታ ግን ትንሽ ቆይብሻለሁ። ስህተት እየሰራ ነው ያለው የኔ ልጅ፣ በጣም ትልቅ ስህተት እየሰራ በጭራሽ መሄድ አልነበረብኝ። ልክ እንደ አውል ተገትረህ ትቆማለህ እንዴ? አንተ ነህ እንደዚህ ያደረግካት? አዎ የሰራኸው ስህተት ነው እንደዚህ እንደ አውል የሚገትረህ። እባክሽ ተረጋጊ እና በቃ ከኔ ጋር። ወይ ግን ልጄ ምንድን ነው ያደረግካት? ምንድን ነው ያደረግካት? ለምንድን ነው ልጄ እሄዳለሁ የምትለው? ለምን አንተ ራስህ አትሄድም? አንተ እዚህ አባት ቤት ፈልተህ ስብለህ ትተኛለህ። የእኔ ልጅ ደግሞ ጭራሽኑ አይታ ወደ ማታውቀው ቦታ ትሰደዳለች። አሁን የትክክል ነው ብለህ ታስባለህ? ለመሆኑ ልጄ ለምን እንደምትሄድ ታውቃለህ? እኔ ልንገርህ፣ የእኔ ልጅ ክብር ያላት ልጅ ናት። ልጄ መቼም ቢሆን መጥፎ ነገር አታደርግም። ግን ምን ያደርጋል፣ ልቧ የማይሆን ቦታ ላይ ነው የወደቀው። እማዬ እባክሽ እየለመንኩሽ ነው። በቃ ይበቃሻል። እማዬ እባክሽ እንደዚህ መሆን ጥቅም የለውም። እማዬ ተረጋጊ። አይበቃኝም። ይህንን ክህደት በምን መንገድ መግለጽ እንዳለብኝ ራሱ አላውቅም። ልጄ እኔን ጥላኝ ልትሄድ ነው እያልኩ ነው። በጭራሽ አልረጋጋም። እማዬ ይበቃል፣ ይበቃሻል። በቃ ተይም ብዬሻለሁ። ነፍሰ ጡር ስለሆንሽ ብዬ ነው የማልገፈትረሽ። አሁን ምንም ነገር መስማት አልፈልግም። እና ደግሞ ምን ልትይኝ ነው? አእምሮሽ ላይ የመጣውን ነገር አንድም ሳታስቀር ተናግረሽኛል። የእኔ ልጅ ዝም። ቆይ አንቺ ልጅ ለምን ጥለሽ የምትሄድ ይመስልሻል? እማዬ ለምን ትሄዳለሽ ብለሽ ግን አስበሻል? የምትሄደው በዚህ ሰውዬ ምክንያት ብቻ ይመስልሻል ወይስ ሌላ የሚያስጨንቃት ነገር አለ? በጣም ብዙ ቀን እነዚህ ልጆች መሀል እየገባሽ ነገር እየፈተፈትሽ ነበር። የማትረቡ ናችሁ። ትሰሚኛለሽ? ሁለታችሁ ማትረቡም። ለእናንተ የሚጠቅማችሁን ነገር አታውቁም። እሺ ጥሩ፣ ስለ እናቷ ምንም አታስብም ማለት ነው? እስኪ ትሂድና ሁለታችሁም ስትሳሳቁ አያቸዋለሁ። ፋዚሌት ምን አለች ትላላችሁ? ይህን ነበር የፈለግከው?
እውነቱን ስታውቅ ትቋቋማለህ። ስለተፈጠረው ነገር በጣም አዝናለሁ ሀዘን። ዛሬ ቤትሽ ውስጥ ብቻሽ እንድትሆኚ እየደልሻለሁ። ወደፊት ደስተኛ ህይወት እንደሚገጥምሽ ተስፋ አደርጋለሁ። እባክሽን መቼም ቢሆን እንዲከፋት አድርጊ። እራሱን እንዲወቅሳት ፍቀጂለት። መጥፎ ስሜት እንዲሰማው አትፍቀጂ። ብርድ ላይ አትቀመጪ፣ ለልጅ ጥሩ አይደለም። ልጅ ምንም ነገር አይሆንም። የኔ ልጅ ተአምረኛ ነው። ብዙ ነገር ነው ያሳለፈው። ያዝ፣ ምን ለማድረግ ነው ያሰብከው? በቃ ምንም ሳትል መሄድ ነው ፍላጎትህ? ምንም ነገር አታደርግም ማለት ነው? ምንም ነገር ሳታደርግ እንድትሄድ ልትፈቅድላት ነው ማለት ነው? ምንም ማድረግ አልችልም። ግን የኛ ነገር የትም አይደርስም። ገባሽ? አይደርስም። ቻው አትላት? ያስ ከመሄዷ በፊት አታናግራት? ኢስማ ከተኛች ለትንሽ ደቂቃ ልናገር ይችላል? ግባ ወንድሜ። እስኪ አስበው፣ በሆነ ምክንያት ከእናትህ ጋር ተጣልተህ እናትህን በድንገት ስታጣት ያናዳል። ይሄ ምን አይነት ህይወት ነው? እንዴት ነው አንድ የራሴ የምለው ሰው ማጣው?
እናት የለችም አባት የለም ስሜት ይሰጣል እኔ ደግሞ ለህቴ ምንም ነገር ማድረግ አልችልም ያሲን ኤጂም እዚህ የለችም ያሲን ኤጂ ዛሬ የሆነ ነገር ነግራኝ ነበር ስለ ደብዳቤ ነበር ያወራችኝ የሆነ ደብዳቤ አለ ኤጂ እንደምትለው ከሆነ ደብዳቤው ላንተ ነው የተጻፈው እሺ እሺ ማጊ በቃ እሺ እናቷም እንደዛ ስትል ሰምቻለሁ ግን እኔ እንጃ እኔ ምንም አልገባኝም አክስቴ ባስለች እንዴት ምን እየሰራሽ ነው እስማው ደም እንደነው ደብዳቤውን እየፈለገችው ነበር አንተ ስለ ደብዳቤው اسمع ترغاغي منم نغير على تفطر جيت ني يالو جيت نو دبدابيو يالو بقى ما هيدي نو منم ماينس نبت الفلك ስለዛ ቀን ሳስብ ዛሬ ስለተፈጠረው ነገር ይቅርታ አድርጊ ትክክል አለ መፈጠር የሌለበት ነገር ነው ትክክል እንዳልሆነ እየገባኝ ነው ላንተ ትርጉም እንዳልሰጠህ ይገባኛል በጣም ከባድ ነው። ቆይ ግን እንዴት ነው ምንም ሳናስበው እንደዚህ ሆነው? ምን አስተላለፈ ስሜት ነው አይደል? ምንም ነገር ሳናስተውል ሁሉም ነገር ባንዴ ተበላሸ። አይሆንም በጭራሽ አላቅፈም። የሆነ የስንብት ስሜት ይኖራል። ወደ ኒውዮርክ ነው የምትሄደው። ከዚህ በኋላ መገናኘታችን አይቀርም። እሺ በቃ እዚህ አይደለም ወስደዋለች ወንድሜ ወንድሜ ቆይ ተረጋጋ መጀመሪያ በደንብ ረጋበል ይቺ ሴትዮ እናት በጻፈችው ነገር እንደዚህ አንገበገባት ለምንድን ወንድሜ አዳምጠኝ ወንድሜ አዳምጠኝ ያቺ ሴትዮ እንደ እብድ ቤቴ ገብታ የፈለገችው ነገር ወስዳለች ምንም እንዳልተፈጠረ ምስኪን ሆና ከቤቴ ወጣለች ቆይ አንዴ ወንድሜ የኔ ውድ ልጅ ይቅርታ ግን እነዚህ ውብ አይኖችህን እያየሁ መናገር የምችል አይመስለኝም የእናትህ ልብ ለማዳመጥ ስትሞክር በነበረው እውነታ ታፍኖ ተይዟል ባደረኩት ነገር በጣም ተጸጽቻለሁ በጣም ብዙ ነገር አጥፍቻለሁ ውዴ ከአንድ እናት የማይጠበቁ ጥፋቶች አጥፍቻለሁ
ኤጄ ሆድ ውስጥ ያለው ልጅ ያንተ ነው። ኤጄ ያሲ ምንድን ነው ያነበብከው? ኤጄ ማውቅ የምትፈልገው ነገር እኔ መንገር እችላለሁ። ይጂ ለኔ ለባክሽ እኔ ነግራለሁ። መስማት የምፈልገው ነገር የለም። እባክህ አዳምጠኝ። እየዋሸሁ አይደለም ሲናል፣ እሱን እኔ አረጋግጥልሃለሁ። የሰውየውን ማንነት እነግርሃለሁ። ምንድነው የምትይኝ? ምንድነው የምታወራው? እንዲያውም ከእሱ አንደበት ነው የማሰማ። እባክህ እኔ የምልህን አዳምጠኝ ሲናል። የሰውየውን ማንነት አሁን አሳውቅሃለሁ። እኔ የምልህን ማድረግ አለብህ። ሀዛን ያለችበት ድረስ ሄደህ እንደገና መጨቃጨቅ አያስፈልግም። ተግባባል? እኔ ልመነኝ። እና ተከተለኝ። የምታሳይኝ ነገር አሳይኝ እንጂ እኔ